فاميات يجي بيه متاو منش نو تناقر بونا تابعيني من ماكو نقر إلا ما يجي نو بالله فوليا قزاتي متاو تناقر مانو اه أنت قد يجيو كريش بالله فو شارتين وصل قرر ناقبا ناقبا نا نا قوبز برتا ايهون دوم متا متا اتمنى يزاكم ازاو ايو انداد جمري ونتنم انداد جمري نمستي بابوجي بابوجي انت لي بابو جرد نمستي سكزاري اتمتا مالات شمم وينو كزاري جمرو قندات متا بيتن اندال هند با هند ركب بابوجي اني لا قزات ني متا لا قزش بلوي لو لجي نو انت ليش متا لا حاجي قوي كانت قاصا انت قليتا سمان ولتنيا بيت اندات متا انت دغم تدغم تاملج اندات متا بي يا طاوتنا ميزالو طا ازيغا اسكمطه بلا طقوست ياو لانتا سون طاوت كاسكمات كبين بوانا لجي لالف يتنسا يصفرش نو አትጣብ እሺ ውጣ እንደታው ይልልውጣ ታካሉኝ መውጣለሁ ከቢ ኹሺ ከቢ ገም ና ጁዳ ሆንገ ሀም ከቢ ኹሺ ከቢ ገም አራ ተስተብላ ቦታ በገዛ ቤቴ ኦይ ሰሚ አንቺ ደሞ አስቀይመሻለሁ برچقو يا صبرش اتلاقي قصاقص يا قدام شبين يا اني اسقينشال بيدي بك نوكل فيت ترتاوي ترتاوي ايه اللي زاري انديت نو مفاتو የሆነ ሰበብ ፈልጊ ማፋቷለሁ ይሄን እኮ በጣም ወዳኝ መንገር ፈርታ ዛሬ ደግሞ አምሮብሽ ምን ማለት ነው እስከ ዛሬ በጣም ተስጠይ ነበር ይያልከ ይሄ አረ እንደዛ አይደለም እኮ አልገባሽም እኮ አልገባሽም ደደብነሽ ይያልከ ይሄ እንዴ አረ ተረጋጊና እናውራ ተረጋጊ ማለት በጣም ተቀለበለብሽ ነገረኛልሽ ምን አምናም ይያልከ ከዚህ በኋላ በቃ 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 ይመጣ መፋፋት ነው በቃ በቃ ያ ሁሉ ጮራቄ በልተሽማ እንዴ አንፈታም ምን እየሰራ ነው አባይ? እህ ታራ ላይ ተበላሽው እንድሽ እየሰራሁት ነው። ጎረቤታችን አቶ ግርማ ባለ 6 ወለል ፎቅ ወደ ላይ ይሰራል አንተ እዚህ ታራ ለታራ እየዞርክ ዲሽ ትሰራለህ ብሮ? ምን አባኔ አልኳት? እኔ ነኝ እኮ ማበላ። አንተ ራስህ ቁርስ በልተሃል ብሮ? አረ አይን ብርር ይበል ቆይ ቆይ ማን እንደሚያበላ ያለው ነይ አይን መሰላ ቀብሪ። ና ና አንተ ተሱ እህ ባርክ ምንም ዘረኩ ምደበደብ ሰው ጠፋ በቃ ኖ ሄክ ይጥንደበስ ጌጤ ወደ ኋላ ገፍቶ ወዱን እንዲ ወንደልትና ወደ ፊልፊ ነፍቶ ናንተ ና አቤት ና ና ለለ ሲጋይ ፋ ዩ ኖ ሚ ማን ነው ዩ ኖ ሚ እኛ ነን እኛ ነን ኖ ሚ እኛ ነን ኖ ሚ ታውቁኛላችሁ ወይ ማለት ነው አንተ ራስኛ ታውቃለህ አላቃችሁ ጋሽ ምን ሸዚ ባል ሰማ ምን ሻታቀም አሮ ኖ አንተ ምን ሻታቀም ይቀርታ እኔ ዲያስፖራ ነኝ ማቆ ነገር የለም ስለዚህ ያገር ዲያስፖራ ለዛት ድምፅ አንቺ እስቲ እኔ ዶላር እንዴ ጌዲ ያስበዛ ለፈልሽ ጌዲ ለፈላት እቺ ለሻይናት እና ለምን እንደዚህ አሜሪካ ሚሊሻ ምናም የሚባል ነገር ስለላል ተለመደ እዛ ሄዳችሁ ለምን ስራ አትሰሩ ማስከን ፈረንጅ ፈረንጅ እንደበደብ እንደበደባለ ዋው ዲያስፖራ ዋው ዋው ዲያስፖራ ዋው ዲያስፖራ ዋው ዋው ዲያስፖራ የኔና እኔ አሁን አንቺን ለማግባት ምንድነው ማድረግ ያለብኝ ዝም ብለህ ለናቲና ለአባቴ ኩታና አረቂላከና ከዛን ይጋባል ዋናው ፍቅር ኩታውስ እሺ አረቂው ግን ከባድ ነው ይሁን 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 አረጋዋል አረጋዋል አንይ ምልሽ ወይኔ አንይ አንቺን ለማግባት ግን ምንድነው ማድረግ ያለብኝ ዝም ብለህ ጂ ፕላስ 3 ፎክተራለ አ ቤትና ቱክሰን ላይ ትገዛለህ? ቤትና ቱክሰን? አህ እና ዝም ብለህ ዳይመንድ ቀለበት ነገር እዚህ ላይ ጣል ታረጋለህ? ከዚህም ታገባኛለህ? አንይ ምሽው ቤት ቱክሰን ምናምን ኪት ይመጣል። እኔ እና አንቺ እኮ ምንም መላኩ የለንም አይደል? ዋናው ላብ አይደል እንዴ? ዋናው ላብ ነው? ላብ ዳቦ ይሆናል ብራዘር። እቺ ራስ ዳቦ ነገር